ሰላም ሰላም እንዴት ናችሁ? ወደ ሙለር አፕ ዩቲዩብ ቻናል ቤተሰቦች እና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም እያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በእርግጠኝነት የዛሬው መረጃ ይመቻችኋል። ያው ለሁላችሁም ይሄን ቪዲዮ ካያችሁት በኋላ በጣም ጠቃሚ ነገር እንደምታገኙበት ተስፋ አደርጋለሁ ማለት ነው። እና ይሄን ቪዲዮ እንደተለመደው ላይክ ማድረግ እንጀምራለን። በኋላ ላይ ይሄን ቪዲዮ ካልተመቻችሁ ዲስላይክ ማድረግ ስለምትችሉ ይሄን ቪዲዮ እንደተለመደው ላይክ ማድረግ እንጀምራለን። ለዩቲዩብ ቻናላችን ደግሞ አዲስ ሆናችሁ ሰዎች እንኳን ወደ ዩቲዩብ ቻናላችን ሰላም መጣችሁ። ቻናላችንን ሰብስክራይብ አድርጋችሁ የደወል ተመጫን ጠቃሚ ትምህርቶችን በየጊዜው ማግኘት ትችላላችሁ ማለት ነው። ከዚህ ቪዲዮም የተለቀቁ ጠቃሚ ቪዲዮዎች አሉ፣ እነሱም ወደ ኋላ መለስ ብላችሁ ማግኘት ትችላላችሁ ማለት ነው። እሺ፣ ቀጥታ ወደ መረጃው እንገባላችሁ። የዛሬው መረጃ ብዙውን ጊዜ ስልካችን በሚጠፋበት ሰዓት ወይም በሚሰረቅበት ሰዓት አሊያም ሲማችን ሲጠፋ መጀመሪያ የምናጣው ነገር ቢኖር ስልካችን ላይ ሲቪ ያደረግናቸው ኮንታክቶች ናቸው፣ ስልክ ጥሮች ማለት ነው። እና እነዛ ስልክ ጥሮች ከጠፉ በኋላ ድጋሚ ለማግኘት ይከብደናል ማለት ነው። ወይም ደግሞ ድጋሚ ሲማችን አውጥተን ለመጠቀም ስንል እነዛ ስልክ ጥሮች የሉም፣ ድጋሚ እንደ አዲስ መመዝገብ ሊኖርብን ነው። የምናውቀውን ሰዎች ስልክ ጥሮ የተቀበልን ማለት ነው። ለዛሬ ግን የሚገርም ነገር ማሳያችሁ፣ ይህን ነገር አድርጋችሁ ስልክ ጥራችሁ መቼም ቢሆን አይጠፋም እርግጠኛ መሆን ትችላላችሁ። ስልካችሁ ጠፋ አልጠፋ ይሄ ስልክ ጥር ሁሌም መቼም እናንተ ጋር ይኖራል ማለት ነው። ይሄን ነገር ለማድረግ መጀመሪያ ምን ታደርጋላችሁ? የስልካችሁ ኮንታክት አፕሊኬሽን ላይ ትገባላችሁ። ልክ ኮንታክት አፕ ላይ ከገባችሁ በኋላ ከላይ ሶስት ነጠብጣብ ላይ እሷን ሶስት ነጠብጣብ ስንጫን እዚች ጋር ኢምፖርት ኤንድ ኤክስፖርት ሚላለ ኢምፖርት ኤንድ ኤክስፖርት ምትሯን እንጫናለ። የዛን ሰዓት ለዚህ ጋር ምትመርጡት ስልክ ቁጥር ያለበትን ሲም ነው ሲመርጡት ማለት ነው። ከዚህ ላይ እኔ ለምሳሌ አሁን ስልክ ቁጥር ያለበት ሲም ዋን ላይ ነው። እናንተ ፎን ላይ ምናምን ላይ ሴቭ ብታደርጉ ትችላላችሁ፣ ግን በብዛት ሲም ላይ የሚደረገው አንደኛ ሲም ላይ ያለው እሱን መርጥና ኔክስት ለዋለው። ከዛ በኋላ አሁን ደግሞ ወዴት ነው ኮፒ ማድረግ የምትፈልጉ ወይም ደግሞ ወዴት ነው ማስቀመጥ የምትፈልጉ ይለኛል። እዚህ ጋር እኔ አንድ ኢሜይል መርጥለታለሁ። ኢሜይል ቢኖር ቢሆን በጣም አሪፍ ነው፣ ምክንያቱም ሁሌም ኢሜይላችንና ፓስወርዳችን እስካረሰን ድረስ ሁሉም ነገር አለን ማለት ነው። ስለዚህ የምትመርጡትን ኢሜይል ትመርጡና ኔክስት ስላላችሁ የዛን ሰዓት ላይ እንደዚህ ሴሌክት እናደርግ ያመጣልናል። እንዳለ ኮንታክታችን ስልካችን ያለን ኮንታክት እንዳለ ሴሌክት እናደርገውና ኦኬ እንጫናለን። የዛን ሰዓት ላይ ከላይ ኮፒ ማድረግ ይጀምርልናል ማለት ነው። በኮኔክሽን ነው ከላይ እንደምታዩት ኮፒ ኮንታክት ሰክሰስፉል ይሉኝ አሁን ጨርሷል ማለት ነው። 90 ኮንታክት እንዳለ ሴቭ አድርጎልኛል። አሁን ወዴት ነው የምሄደው? መቼም ስልክ ጥሩ አይጠፋም ምን አደርጋለሁ ማለት ነው። ስልክ ጥሩን በማጣባት ወይም ደግሞ በምፈልግበት ሰዓት ወደ ኢሜይል አፕሊኬሽናችን እንሄዳለን፣ ወደ ኢሜይል ስልካችን ላይ ወዳለው ማለት ነው። ወደ ኢሜይል ካገባን በኋላ እዚህ ጋር ያ የተመረጠው ኢሜይል እዚህ ላይ ቼክ እናደርገውና ከስር ወደ ላይ እናደርግና ኮንታክት ሚላለ ኮንታክትስ ምትሏን እንጫናለን። የዛን ሰዓት ላይ ወደ ጎግል ኮንታክት አፕሊኬሽን ይወስደናል። ጎግል ኮንታክት አፕሊኬሽን ስልካችን ላይ ከሌለ ቀጥታ ፕሌይ ስቶር ላይ ስለሚወስደን ማግኘት እንችላለን፣ ዳውንሎድ አድርገን መጠቀም እንችላለን። እንደምታዩት እዚህ ጋር አሁን ኮፒ ያደረግኳቸውን ኮንታክቶች እንዳለ አምጥቶልኛል። 90 ኮንታክት ነበር ቼክ ለማድረግ ራሱ እዚህ ጋር ለእናንተ ለማሳየት ይሁን እንደምታዩት 90 ኮንታክቱ እንደነበረ ቁጭ ብሎልኛል ማለት ነው። በጣም ገራሚ ነገር እንዳያችሁ ተስፋ አደርጋለሁ። ይሄን ኮንታክት አሁን ከስልኬ ላይ ሲሚ ቢጠፋ ይሄን ኮንታክት በቀላሉ ኢሜይሉን ስላለኝ ብቻ በቀላሉ ማግኘት እችላለሁ። በጣም ገራሚ መንገድ ነው። ሁላችሁም ይሄን መንገድ እንድትጠቀሙበት እመክራለሁ። ምክንያቱም መች ስልካችን እንደሚጠፋ መች እንደሚበላሽ ስለማናቅ ይህን ነገር አድርገን እናስቀምጣለን። ከዛ ስልካችን በሚጠፋበት ሰዓት ወዲያው ማግኘት እንችላለን ማለት ነው። በጣም ጠቃሚ መረጃ እንደሆነ ተስፋ አደርጋለሁ። ይህን ቪዲዮ ላይክ ማድረግ እንጨርሰዋለን ማለት ነው። በጣም ጠቃሚ ነገር እንደዋገኛችሁ ተስፋ አደርጋለሁ። እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ ደግሞ ከመጫን የቻናላችን ቤተሰብ ይቀላቀሉ። በቀጣይ ደግሞ ጠቃሚ ነገር ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።